ታከለ ኡማን የደበቀው አዋጅ ሲገለጥ አዲስ አበባን እንዲያስተዳድሩ በመክትል ከንቲባነት ማዕረግ ከተመረጡበት እለት አንስቶ ትችትና ምስጋና እየተገለባበጠ ሲደርሳቸው ከርሟል። አሁን ደግሞ ታከለ ይውረድ ባንድ ጎን፣ ታከለ ይቀጥል በሌላ ጎን መሃል አዲስ አበባ ላይ ጎልቶ የሚሰሙ ድምጾች ናቸው። ኢንጂነሩ ዛሬም ድረስ በስልጣናቸው ላይ እንደረጉ ቢሆኑም ህጉ ከሻራቸው ቆይቷል፣ በጉልበት ነው የቆዩት የሚሉ ሐሜቶች እየተሰነዘሩባቸው ነው። ዘውትር ቅዳሜ የምትታተመው አዲስ ማለዳ ጋዜጣ ባለሙያዎችን ስለዚህ ጉዳይ አናግራቸዋለች። የታከለ የስልጣን ዕድሜ አብቅቷል ወይስ ገና ነው? ሙሉውን ተከታተሉንና እውነቱን ወቁት። የአዲስ አበባ ከተማ አስተዳደር ህጋዊነት። የህዝብ ተወካዮች ምክር ቤት በ1995 ያወጣውን የአዲስ አበባ ከተማ አስተዳደር ቻርተር አዋጅ ቁጥር 361 ህዝባር 1995 የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር መንበረ ስልጣኑን ከተቆጣጠረ መጋቢት 2010 በኋላ በወራት ልዩነት የከተማውን ቻርተር አዋጅ ማሻሻሉ ይታወሳል። የቀደመው የከተማ አስተዳደሩ ቻርተር አዋጅ በአዋጅ ቁጥር 1094 ህዝባር 2010 ተተክቷል። በቀድሞ አሰራር የአዲስ አበባ ከተማ ከንቲባና ምክትል ከንቲባ ሆኖ ለመሾም የከተማው ምክር ቤት አባል መሆን ይጠበቅበት ነበር። በአዲሱ አዋጅ ይህ መስፈርት ማሻሻያ ተደርጎበታል። በዚህ መሰረት የአዲስ አበባ ከተማ አስተዳደር ቻርተር አንቀጽ 14 ላይ ማሻሻያ በማድረግ የከተማው ምክትል ከንቲባ ከምክር ቤት ውጪ መሾም እንዲችል ተፈቅዷል። በመሆኑም በተሻሻለው የከተማው ቻርተር መሰረት ታከለ ኡማን የከተማ አስተዳደሩ ምክትል ከንቲባ እንዲሆኑ አስችሏቸዋል። በተመሳሳይ የአዲስ አበባ ከተማ ምክር ቤት ካለፈው የከተማና የአካባቢ ምርጫ በኋላ የሥራ ዘመኑ ተጠናቆ በ2010 በወቅቱ በአገሪቱ ምርጫ ለማካሄድ አልተቻለም በሚል የምክር ቤቱ የሥራ ዘመን ለአንድ ዓመት እንዲራዘም መደረጉ ይታወቃል። ይህ የሆነው የሕዝብ ተወካዮች ምክር ቤት መክሮበትና አምኖበት ነው። ይሁን እንጂ የምክር ቤቱ ውሳኔዎች ሕጋዊ አግባብነት የላቸውም የሚሉ ጥያቄዎችና ቅሬታዎችም አስነስቷል። ምክር ቤቱም ሆነ አጠቃላይ የከተማ አስተዳደሩ ሕጋዊ ዕውቅና ኖሮት ከተማዋን ሊያስተዳድር አይችልም የሚሉም አካላት አሉ። ከነዚህም መካከል በአዲስ አበባ ከተማ የባላደራ ምክር ቤት የሥራ አስፈጻሚ አባልና በሙያቸው ጠበቃ የሆኑት ሄኖክ አክሊሉ አንዱ ናቸው። የኢፌዴሪ ሕገ መንግሥት አንቀጽ 49(2) የአዲስ አበባ ከተማ አስተዳደር ራሱን በራሱ የማስተዳደር ሙሉ ሥልጣን ይኖረዋል የሚለውን አንቀጽና የአዲስ አበባ ከተማ አስተዳደር ቻርተር አዋጅ ቁጥር 365 ህዝባር 1995 በማስታወስ አሁን በስልጣን ላይ ያለው አስተዳደር የተቀመጠለትን የህግ ማዕቀፍ መሰረት ያላደረገ ነው በማለት ሄኖክ ይከራከራሉ። አዲስ አበባ ላይ የሚመረጥ መንግስት 5 ዓመት የሥራ ዘመን እንዳለው በግልጽ መቀመጡን ለአዲስ ማለዳ ያስታወቁት ሄኖክ የከተማው ሥራ አስፈጻሚ አካል የከንቲባ ጽህፈት ቤቱን ጨምሮ የሥራ ዘመናቸው 5 ዓመት መሆኑን ያወሳሉ። እንደ ሄኖክ ገለጻ ምክር ቤቱ ባለፈው 2010 የ5 ዓመት የሥራ ዘመኑን ጨርሷል። የሕዝብ ተወካዮች ምክር ቤት ያራዘመውንም የ1 ዓመት ጊዜም አብቅቷል። ስለዚህ ከተማ አስተዳደሩ ከተማዋን እንዲያስተዳድር የተፈቀደለት የጊዜ ገደብ በመጠናቀቁ ተቀባይነት የላቸውም ባይ ናቸው። የአዲስ አበባ ከተማ ምክር ቤት አፈ ጉባኤ አበበች ነጋሽ ግን በሄኖክ ሐሳብ አይስማሙም። የአዲስ አበባ ከተማ አስተዳደር ቻርተር አዋጅ ቁጥር 365 ህዝባር 1995 ማሻሻል በማስፈለጉ ከአንድ ዓመት በፊት በአዋጅ ቁጥር 1094 ህዝባር 2010 እንደ ተሻሻለ አስታውሰው በአዲስ አበባ ከተማ ምርጫ እንዲራዘም መወሰኑን ተከትሎ በምርጫው መሰረት አዲስ አስተዳደር እስኪደራጅ ድረስ በስራ ላይ ያለው ምክር ቤትና አጠቃላይ የከተማ አስተዳደር በነበረበት ሁኔታ ይቀጥላል ሲል ማወጁን ያስረዳሉ። የተሻሻለው የአዲስ አበባ ከተማ መስተዳደር ቻርተር አዋጅ ቁጥር 1094 ህዝባር 2010 የከተማ አስተዳደሩ ምክር ቤት በስራ ላይ የሚቆይበትን ቀነ ገደብ እንዳላስቀመጠ የሚያወሱት አበበች የማሻሻያ አዋጁ የአዲስ አበባ ምክትል ከንቲባ ከምክር ቤት አባል ውጪ እንዲሾም የሚፈቅድ ስለመሆኑም ለአዲስ ማለዳ ተናግረዋል። የአዲስ አበባ ከተማ ምክር ቤትና የከተማው አስተዳደር የስልጣን ዘመን አብቅቷል በማለት የሚነገሩት አሉባልታዎች የተሳሳቱ መሆናቸውን በማስረዳት በአንዳንድ ሰዎች ፍላጎት ወሬው እንዲስፋፋ መደረጉንም ገልጸዋል። የአዲስ አበባ ዩኒቨርሲቲ የፌዴራሊዝም መምህር ዶክተር ሲሳይ መንግስቴ አበበች ተሳስተዋል ይላሉ። እንደ ሲሳይ ገለጻ የህዝብ ተወካዮች ምክር ቤት ባለፈው ዓመት ምርጫውን ሲያራዝም ለአንድ ዓመት አራዝም ያለውሃል እንጂ ላልተወሰነ ጊዜ አላለም። አንድ ዓመት ማለት ደግሞ ገደብ እንዳስቀመጠለት ማሳያ አሁን ለአዲስ አበባ ምክር ቤት የተሰጠው የአንድ ዓመት ማራዘሚያ ተጠናቋል። የምክር ቤቱ የሥራ ዘመን የማይራዘም ከሆነ ታከለ ኡማ ምክትል ከንቲባ ሆኖ መቀጠል የሚያስችላቸው ሕጋዊ መሠረት አይኖራቸውም።
ከሰኔ 30 በኋላ ሌላ የማራዘሚያ ውሳኔ እስካልተወሰነ ድረስ የከንቲባው ብቻ ሳይሆን አጠቃላይ የከተማ አስተዳደሩ ጋውነት ጥያቄ ውስጥ ይገባል ማለት ነው። ሲሳይ እንደሚሉት የተሻሻለው ቻርተር ምክትል ከንቲባ ከምክር ቤት ውጪ እንዲሾም ይፈቀደ እንጂ የምክር ቤቱን የመሾምና ሹመቱን የማጽደቅ ስልጣን አልነጠቀም። ስለዚህ ታከለ ኡማ የምክር ቤቱ ስልጣን ካልተራዘመ በስራ ላይ ሊቆዩ አይችሉም ብለዋል። አዋጅ ቁጥር 1094 ህዝባር 2010 ምን ይላል? የህዝብ ተወካዮች ምክር ቤት የአዲስ አበባ ከተማ ምርጫን ላልተወሰነ ጊዜ አራዘመውና የአዲስ አበባ ምክር ቤትም ባለበት እንዲቀጥል የወሰነው የአዲስ አበባ ከተማ አስተዳደር ቻርተር አዋጅ ቁጥር 365 ህዝባር 1995ን በአዋጅ ቁጥር 1094 ህዝባር 2010 በማሻሻል ነው። በዚህ አዋጅ ላይ ከሚነሱት አወዛጋቢ ክርክሮች መካከል የህዝብ ተወካዮች ምክር ቤት የከተማ አስተዳደሩን የሥራ ዘመን የማራዘም ስልጣን አለው ወይ የሚለው ይገኝበታል። ይህንን ጥያቄ ከሚያነሱት ሰዎች መካከል አንዱ ሄኖክ ናቸው። የህዝብ ተወካዮች ምክር ቤት የከተማ አስተዳደሩን የሥራ ዘመን የማራዘም መብት ሳይኖረው በዚህ አዋጅ አማካኝነት የከተማ አስተዳደሩን የሥራ ዘመን እንዲራዘም መደረጉ አሁን ያለው የከተማ አስተዳደርና ምክር ቤት የህግ አግባብነት እንደሌለው ማሳያ ነው ሲሉ ጠበቃው ይሞግታሉ። የህዝብ ተወካዮች ምክር ቤት የአዲስ አበባን ምክር ቤት የሥራ ዘመን የማራዘም መብት የለውም ሲሉም የመከራከሪያ ሐሳባቸውን ያቀርባሉ። በአዋጁ ላይ የህዝብ ተወካዮች ምክር ቤት የአዲስ አበባ ምክር ቤት የሥራ ዘመንን ያራዝማል በሚል የተጠቀሰ ቦታ የለም የሚሉት ሄኖክ ህገ መንግስቱ ላይ አንቀጽ 49(2) ከተማ አስተዳደሩ ራሱን በራሱ የማስተዳደር ሙሉ ስልጣን ይኖረዋል፣ ዝርዝሩም በህግ ይወሰናል የሚል ሐሳብ መያዙንም ይገልጻሉ። የህዝብ ተወካዮች ምክር ቤት የአዲስ አበባ ከተማ ምክር ቤትን የሥራ ዘመን ማራዘም አይችልም፣ እንዲሁም አዋጅ ቁጥር 1094 ህዝባር 2010 ህጋዊ አግባብነት የለውም በሚለው ሐሳብ የማይስማሙት አበበች የህዝብ ተወካዮች ምክር ቤት አዋጅ ቁጥር 1094 ህዝባር 2010 ማጽደቅ አይችልም ከተባለ በዚህ ላይ አስተያየት መስጠት አልችልም፣ እኛ ግን አዋጁን በህጋዊ መንገድ ተግባራዊ እያደረግን ነው በማለት ምላሽ ሰጥተዋል። የህግ ባለሙያ የሆኑት ኤፍሬም ታምራት ለቢቢሲ አማርኛ በሰጡት ምላሽ የህዝብ ተወካዮች ምክር ቤት የከተማ ምክር ቤቱን የሥራ ዘመን ማራዘም እንደሚችል ያስረዳሉ። ኤፍሬም ሲገልጹ በህገ መንግስቱ ላይ አንቀጽ 49 ስር የአዲስ አበባ ከተማ አስተዳደር ተጠሪነቱ ለፌዴራሉ መንግስት መሆኑና የከተማ አስተዳደሩ ራሱን በራሱ የማስተዳደር መብቱ እንደተጠበቀ ሆኖ ይህን ለመደንገግ ዝርዝር ህግ ይወጣል ይላል። ዝርዝር ህግ ተብሎ ከተጠቀሰው መካከል አንዱ ቻርተሩ ነው። በቻርተሩ ላይ ደግሞ በግልጽ የፌዴራሉ መንግስት በራሱ አነሳሽነት ቻርተሩን ሊያሻሽለው እንደሚችል ተገልጿል። የከተማ አስተዳደር ቻርተር አዋጅ ቁጥር 365 ህዝባር 1995 ያወጣው የፌዴራል መንግስቱ በህዝብ ተወካዮች ምክር ቤት በኩል ነው። የህዝብ ተወካዮች ምክር ቤት የፌዴራል መንግስቱ አንደኛ አካል ነው ይላሉ ኤፍሬም። አክለውም የአዲስ አበባ ከተማ አስተዳደር ተጠሪነቱ ለፌዴራል መንግስቱ ነው ሲባል የህዝብ ተወካዮች ምክር ቤትን ይመለከታል። የአዲስ አበባ ከተማ ምክር ቤት ስልጣን የተቀዳለት ከፌዴራል መንግስቱ የህዝብ ተወካዮች ምክር ቤት ነው። ምክር ቤቱ የከተማ አስተዳደሩን የሥራ ዘመን ሊያራዝም እንደሚችልም በአጽንኦት ገልጸዋል። የከተማ አስተዳደሩ የስልጣን ዘመን መቼ ይጠናቀቃል? የህዝብ ተወካዮች ምክር ቤት በ2010 ያሻሻለው የአዲስ አበባ ከተማ አስተዳደር ቻርተር አንቀጽ 15(2) ስር የህዝብ ተወካዮች ምክር ቤት የምርጫ ጊዜ እንዲራዘም የወሰነ እንደሆነ ምርጫ ተደርጎ በምርጫው መሰረት አዲስ አስተዳደር እስኪደራጅ ድረስ በስራ ላይ ያለው ምክር ቤትና አጠቃላይ የከተማ አስተዳደሩ በነበረበት ይቀጥላል ይላል። የህዝብ ተወካዮች ምክር ቤት የአዲስ አበባ ከተማ አስተዳደር ቻርተርን ባሻሻለበት አዋጅ የከተማው ምክር ቤትን ምርጫ ከማራዘሙ በተጨማሪ ምርጫ ተደርጎ አዲስ አስተዳደር እስኪደራጅ በስራ ላይ ያለው ምክር ቤትና አጠቃላይ የከተማው አስተዳደር በነበረበት ሁኔታ ይቀጥላል ብሏል። አዲስ ማለዳ ከአዲስ አበባ ምክር ቤት ባገኘችው መረጃ መሰረት የከተማ አስተዳደሩ ህጋዊነት በሰኔ 30 2011 ተጠናቋል የሚባለው ሐሰት ነው። የህዝብ ተወካዮች ምክር ቤት ለምርጫው የጊዜ ገደብ አላስቀመጠም ብለዋል። የአስተዳደሩ የስልጣን ዘመን ከተጠናቀቀ ከአንድ ዓመት በላይ ቢሆነውም የህዝብ ተወካዮች ምክር ቤት ባሻሻለው ቻርተር ላይ የጊዜ ገደብ ባለማስቀመጡ ምርጫ እስከሚካሄድ ድረስ አስተዳደሩ ከተማዋን መምራቱ እንደሚቀጥል የከንቲባው ፕሬስ ሰክሬታሪያት ፌቨን ተሾመ ለአዲስ ማለዳ አስታውቀዋል። የአዲስ አበባ ከተማ አስተዳደር ምርጫ ለማካሄድ የሚያስችሉ ቅድመ ዝግጅቶችን እንዲያደርግ ከህዝብ ተወካዮች ምክር ቤት የመጣለት መመሪያ እንደሌለም ፌቨን ተናግረዋል። የከተማው ምክር ቤትን የሥራ ዘመን በድጋሚ በሕግ ማራዘም ግን ቅድሚያ ትኩረት የተሰጠው ጉዳይ መሆኑን ምንጮቻችን አጽንኦት ሰጥተው ነግረውናል። ይህም የህዝብ ተወካዮች ምክር ቤት ለእረፍት ከተበተነበት ለአስቸኳይ ስብሰባ መጥራት ሊያስፈልግ ይችላል። የአዲስ አበባ ከተማ ምርጫ መቼ ይካሄዳል?
የህዝብ ተወካዮች ምክር ቤት ባለው ነባራዊ ሁኔታ የአዲስ አበባ ከተማ ምክር ቤት ምርጫን ማካሄድ አይቻልም በማለት ምርጫው በ2011 ላይ እንዲካሄድ ማራዘሙ ይታወቃል። በውሳኔው መሰረትም አመቱ ሳይጠናቀቅ ብሔራዊ ምርጫ ቦርድ ምርጫውን ሊያከናውን እንደሚችል ሲጠበቅ ነበር። ይሁን እንጂ ምርጫ ቦርድ በተቀመጠው ቀነ ገደብ ምርጫ ማካሄድ እንደማይችል አስታውቋል። የብሔራዊ ምርጫ ቦርድ የህዝብ ግንኙነት ኃላፊ ሶሊያና ሽመልስ ምርጫ ቦርድ ለህዝብ ተወካዮች ምክር ቤት እንደታሰበው ምርጫውን ማካሄድ እንደማይችል ተጠቅሶ ምክር ቤቱ ውሳኔ እንዲሰጥበት በደብዳቤ አሳውቋል ሲሉ ተናግረዋል። በዚህ ሳምንት መጀመሪያ ላይ ምርጫ ቦርድ ለህዝብ ተወካዮች ምክር ቤት በጻፈው ደብዳቤ የአዲስ አበባና ድሬዳዋ ከተማ ምክር ቤቶች ምርጫን ጨምሮ የአካባቢ ምርጫን ለማከናወን የሚያስፈልጉ የምርጫ አስፈጻሚዎች ምልመላና ስልጠና ለመስጠት ተቋማዊ የለውጥ ስራዎችን በየክልሉ በተዋረድ አጠናቅቆ ለማስፈጸም ጊዜ አለመኖሩንና አመቱ እየተጠናቀቀ በመምጣቱ ምክር ቤቱ ውሳኔ እንዲሰጥበት ደብዳቤ ተልኳል ሲሉ ተናግረዋል። እንደ መውጫ ሲሳይ እንደሚሉት መፍትሄ የሚሆነው አንድም ፓርላማው እንደገና ተጠርቶ አሁንም ተጨማሪ የማራዘሚያ ጊዜ መስጠትና ስራውን እንዲሰራ ማድረግ፣ ካልሆነም ባላደራ ማቋቋም ሌላው አማራጭ ነው የሚሆነው። ይህንንም መወሰን የሚችለው የተወካዮች ምክር ቤት ነው። ምን መሆን አለበት የሚለው እንዲወስን የህዝብ ተወካዮች ምክር ቤት እድሉን ማግኘት አለበት። ምክር ቤቱ እንዲወስን ደግሞ ጥያቄው ሊቀርብለት የሚገባው ከአስፈጻሚው አካል ነው። አሁን ባለው ሁኔታ ግን እንዲህ አይነቱ ዝግጅት ያለ አይመስልም። ጊዜውን ዳግመኛ ለማራዘሙ ስህተት ነው። በአሁኑ ወቅት ያለው የከተማው አስተዳደር የስልጣን ዘመኑ አብቅቷል አላበቃም፣ መቋጫ ባይበጅለትም የከንቲባውና የከተማው አስተዳደር ምክር ቤት ጉዳይ አሁንም እያነጋገረ ይገኛል። ይሁንና ምርጫ ለማካሄድና በህዝብ የተመረጠ አስተዳደር ለማቋቋም አመቺ ሁኔታዎች እንደሌሉ እየተገለጸ ነው። ለዚህ ደግሞ በ2012 ይደረጋል ተብሎ የሚታሰበውን አጠቃላይ ሀገራዊ ምርጫ መጠበቅ የግድ ሳይሆን አይቀርም የሚሉም አልጠፉም። ይህ ደግሞ የ1997ቱ ምርጫ ተከትሎ ከተቀረው የአገሪቱ ክፍሎች ምርጫ ተነጥሎ ለብቻው ሲካሄድ የነበረውን የአዲስ አበባ ምርጫ ወደ ነበረበት እንዲመለስ ያደርገዋል ተብሎ ይጠበቃል። የሥራ ዘመኑ ካለፈ መፍትሄ የሚሆነው ምርጫ ማካሄድ ነው። ምርጫ ማካሄድ የማይቻል ከሆነ ህብረተሰቡ የኔ ናቸው የሚላቸውንና የሚያከብራቸውን ወደ ስልጣን ማምጣት ነው በማለት ሄኖክ አስረግጦ ይናገራሉ። ሄኖክ በቅድሚያ ባላደራ ምክር ቤትን ማቋቋም ካስፈለገባቸው ምክንያቶች መካከል አንዱ ገፊ የሆኑ ወቅታዊ ሁኔታዎች ይገኙበታል ይላሉ። ሄኖክ ለባላደራ ምክር ቤት መቋቋም ወቅታዊ ጉዳዮች ናቸው ከሚሏቸው መካከል አሁን ያለው አስተዳደር ወደ ስልጣን ከመጣ ጀምሮ የከተማውን ነዋሪ ባገለለ ሁኔታ የጥቂት ሰዎችን ፍላጎት ለማሳካት እንቅስቃሴዎችን ያደርጋል የሚሉ ይገኙበታል። ሌላው እስከ ታችኛው የስልጣን እርከን ድረስ አንድ አመለካከት የሚያራምዱ ሰዎችን ብቻ ወደ ስልጣን ያመጣል የሚሉ ምክንያቶችና ከተማዋን እያስተዳደረ ያለው አካል ህጋዊ እውቅና የለውም የሚሉት ምክንያቶች ለባልደራስ ምክር ቤት መፈጠር ተጨማሪ ምክንያት እንደሆነ ያስረዳሉ። ዋዜማ ራዲዮ ከምንጮች የሰማሁ ብሎ ባቀረበው ዘገባ ላይ ደግሞ የስልጣን ጊዜው ተጠናቆ ለአንድ ዓመት ተጨማሪ ጊዜ በስልጣን ላይ የቆየውን የአዲስ አበባ አስተዳደር አሁንም ለተጨማሪ ጊዜ በስልጣን እንዲቆይ የሚያስችል ዝግጅት እየተደረገ መሆኑ ታውቋል። ለምን ያህል ጊዜና በምን ያህል የህግ ማዕቀፍ የሚለውን ግን እስካሁን ጥርት ያለ ምላሽ አላገኘም ሲል ዘግቧል። የህግ ትርጓሜ ክፍተትን ተጠቅሞ የአስተዳደሩን ህጋዊ አድርጎ ማቆየት አስቸጋሪ መሆኑን ምክረ ሐሳብ ያቀረቡ ባለሙያዎች መኖራቸውና ጉዳዩ ላይ ተከታታይ ምክክሮች ተደርገው እንደነበር ዋዜማ ሬዲዮ በዘገባው ላይ አስፍሯል። የምክር ቤቱ የሥራ ዘመን የማይራዘም ከሆነ ምርጫ በቅርቡ ይካሄዳል ተብሎ ስለማይታሰብ የከተማዋ ዕጣ ፈንታ በባላደራ አስተዳደር መቀጠል ሊሆን ይችላል የሚል ግምት እንዳላቸው የነገሩንም አሉ ሲል ምንጮቹን ዋቢ አድርጓል። ውድ የፈታ ዴሊ ወዳጆች፣ ኢንጂነር ታከለ ኡማን አስመልክቶ አዲስ ማለዳ አዋቂዎችን አናግራ ያወጣችሁን መረጃ እንዲህ አሰናድተን አቀረብንላችሁ። እናንተስ በምክትል ከንቲባ ጉዳይ ሐሳባችሁ ምንድን ነው? አዲስ አበባን በቀጣይነት የሚያስተዳድራት ማን ቢሆን ትመርጣላችሁ? የምታምኑበትን ሐሳብ ኮመንት ጻፉልን። ሰላምና ረፍት አይለያችሁ።